በተፈጥሮ የተሰጠን ውበት መጠበቅና መንከባከብ ለራስ የተሰጠ ጸጋ ነው። ውብ ተደርገን ተፈጥረናል። በውበት ላይ ውበት ለመጨመር ደግሞ የሰው ልጅ የህይወት መርህ ነው። ዛሬ የጥፍር ውበትና ጤናን ይዘን ደቂቃዎችን እናሳልፍ ወደናል። በተለይም እስክንድር ትባላለች። በውበት ሙያ ላይ በታይላንድ፣ ዱባይ፣ ጣሊያንና ሌሎች ከተሞች በዚህ ሙያ ላይ ልምድን ያካበተች ጠንካራ ሴት በጥፍር ዙሪያ ሐሳቧን ልታካፍለን በደጇ ተገኝተናል። ያለሽ ውበት ማጉላት ነው። ባለሽ በተፈጥሮ ማጉላት ነው። ጥፍራችን እስከምንፈልገው ድረስ ሊያድግ ይችላል ጤናው ከተጠበቀና ጠንካራ ጥፍር ከሆነ። አሁን ግን በመጡት አርቲፊሻል ጥፍሮች እጅሽ ሲሰራ ጥፍርሽ ሲሰራ ያለው የራስሽ የሚጨምረው ኮንፊደንስ አለ አይደል? የሚጨምረው በራስ መተማመንሽ እየጨመረ ነው የሚሄደው። በስራ ቦታም ሆነ ባለሽበት ቦታዎች ጥፍርም አይላሽም ሜካፕም ምንም ብትሰሪ ጸጉርሽንም ብትሰሪ ፊት ታረጋለሽ ባለሽበት ቦታ። ለዚህ ኮንፊደንስ ቢልድ ስለሚያደርግ ለኔ እንደ ውበት መገለጫ ነው ብዬ ነው የማስበው። አንደኛ ጤነኝነቱን መጠበቅ እንችላለን። ግን ጤነኛ እንዳልሆነ ምናቀው ወይ ደግሞ ጤነኛ ነው የምንለው ጥፍር አንደኛ አቅም ያለው ማይሰባበር፣ ማይሰነጠቅ፣ ማይላላጥ፣ ሁለተኛ መስመር ያለው ጥፍሮች አይተሻጣቂ እንደዚህ ቀጭ መስመር እሱ አሁን የጥፍር ጤነኛ እንዳልሆነ ምልክት ነው። አንዱ የመጥቆር ከለር የመቀየር የመጣመም የእድገቱ ዳይሬክሽን የመቀየር ከሆነ ጤነኛ ጥፍር አይደለም። እሱን ደግሞ የምንጠብቀው ከምግቦች የምናገኘው ባዮቲን ለጥፍራችን፣ ለቆዳችን፣ ለጸጉራችን ጤና ይጠብቀልናል ማለት ነው። ነገር ግን አሁን ለምሳሌ ዳይት ላይ ሆነን ጾም ላይ ሆነን ከጾም በኋላ በምንበላበት ጊዜ ባዮቲን ቫይታሚን ብንጠቀም ጥፍራችንም ቆዳችንም ሁሉ ነገራችን ሊጠበቅልን ይችላል። ግን ቫይታሚኑን ማግኘት አክሰስ የለንም በተፈጥሮ መጠበቅ አለብን ምንለው ከሆነ ከተለያዩ ለሰውነታችን ከሚያስፈልጉ ገንቢ ምግቦች መመገብ ይኖርብናል። መሰረታዊ እሱ ነው። በሁለተኛ ከውጫዊ ደግሞ መጠበቅ ይኖርብናል። እሱንም ምንድነው ፔዲኪዩር እና ማኒኪዩር መሰራት የእግርና የእጅን ጥፍር የቆሻሻ ማጽዳት የሞተ ቆዳ ማጽዳት ቅርጹን በተመርዶ ሼፕ አፕ ማድረግ ነው። እሱን በመሰለ መልኩ እሱን እየተጠቀምን እርጥበት ማግኘት ያለበትን ወይ ሞይስቸራይዝድ ማድረግ የለብንን የራሳችን የጥፍር ሞይስቸራይዘር የጥፍር ስልሽ እንደ ቫዝሊን ሎሽን የመሳሰሉትን በመቀባት ድርቀቱን መጠበቅ እንችላለን። ሌላኛው ደግሞ ውሃ በብዛት መጠጣት ነው። በተለይ ደግሞ ለወንዶች ፔዲኪር ሲሆን ይጠቅማቸዋል። ለምን እግራቸው በብዛት በድፍን ጫማ ነው ቀንም ሙሉ የሚውለው እና ከፈንገስ ይከላከላል፣ ካላስፈላጊ ጠረን ይከላከላል እና ከብዙ ከቆዳቸውም አየር የሚያገኝበት ጊዜ በጣም ውስን ነው። አሁን በቢሮ የሚውል በስራ የሚውል ሰው ጠዋት ጫማውን እንዳደረገ የሚያናፍስበት ሰዓት የለም። ፀሐይ ከገባ በኋላ ነው በቃ እንትን የሚያደርገው የሚያገኘው። ለዚህ እንደዚህ አይነት ጥፍሮች እና እግሮች በቤት ውስጥም የግዴታ የውበት ሳሎኖች ላይ መሄድ አይገባቸውም። በአብዛኛው በእኛ ባህል ወንዶች እሱን አይ ይሉናል እና እሱንም ባያደርጉት በቤት ውስጥ መጠበቅ ይቻላል። የጥፍራችንን ለመጠበቅ የስራችን ሁኔታ ይወስነዋል። አንደኛ ውሃ ውስጥ በብዛት የምንቆይ የምንሰራ ከሆነ የጥፍራችን እየሳሳ ነው የሚሄደው። በተቻለን አቅም ስንወጣ በቅባታማ ነገሮች መንከባከብ አለብን። ከእርጥበት ረጅም ሰዓት ከእርጥበት ወደ ድርቀት ወደ ደረቅ ነገር ሲሄድ የመሰንጠቅ ባህሪ ስላለው ማለት ነው አቅሙን ስለሚያጣ እንደዛ በማድረግ መጠበቅ እንችላለን። መሰራት ከጀመርኩኝ 4 ዓመት ይሆነኛል። 4 ዓመት ሙሉ ግን አመቱን ሙሉ ጥፍሬ አርቲፊሻል ጥፍር አይኖረውም። መሀል እያሳረፍኩት ጥፍሬ የሚያጠነክሩ ቫይታሚኖችን በመሀል እጠቀማለሁ። ከዛ ውጭ ያሉትን ቀናቶች ግን አብዛኛውን ጊዜ ጥፍሬን እሞላለሁኝ።
ለራሷ ጠንቃቄ የምትወስድ ሴት ምናምን እንደሆነች እረዳለሁ። ጥፍሯ የተሰራች ሴት ሳይ እኔ ጥፍሬን ስሰራ በጣም ደስ ይለኛል። በቃ ሙሉነት ይሰማኛል ነገር። እኔ ኖርማሊ ምንም ምክንያት አልነበረኝም። ያው የጥፍር መሰራት ፋሽንም ስለነበረ እሰራለሁ፣ ሞላለሁ ጥፍሬን በብዛት በመሃል አሳርፈዋለሁ። ግን በብዙ ጊዜ ጥፍሬን ሙሌት ሞላለሁ። ጥፍራችን ማረፍ አለበት። ማረፍ አለበት ማለት አየር ሊነካው ይገባል። ምክንያቱም በየጊዜው ምንሞላው ምንለጠፈው ከሆነ የጥፍራችን አቅምም ይቀንሳል። ጥፍር አይጎዳም መሞላት ልልሽ አልችልም። አዎ ይጎዳል፣ ግን በምን አይነት መልኩ ነው ጉዳቱን ቀንሰን እንዳማረብን የምንቆየው ነው ማለት የምንችለው። የምንወደው ሰዎች የምንጠቀመው ሰዎች በምን አይነት መልኩ ነው። አንደኛ ነገር ሲነሳ ጥፍሩ በባለሙያ መነሳት ብዬሻለሁ ቅድምም ስናወራ እንደነበረው እና በባለሙያ መነሳት። ሁለተኛ ነገር ደግሞ ያንን የተነሳ ነው ጥፍር በቂ እርጥበት መስጠት ወይ ደግሞ ሞይስቸራይዝ ማድረግ እንደ ኦሊቭ ኦይል፣ አርገን ኦይል፣ ኮኮናት ኦይል መቀባት ጥፍራችንን የተለየ ጥንካሬ ይሰጠዋል። ምናልባትም ስናስበው ቀላል ሊመስል ይችላል። ነገር ግን ጥፍር ጤነኛ ሆኖ ሳይቀር ቀላል የማይባል ተጽዕኖ እንዳለው እኔው መመስከር እችላለሁ። እኔም የጥፍር ውበት ከሚያደንቁ ሰዎች መካከል አንዷ ነኝ ብያስባለሁ። በጣም ነው የምወደው። የተስተካከለ ቅርጽ ያለው ጥፍር፣ ጤናማ የሆነ ጥፍር ሳይ በጣም ነው የምደነቀው፣ ደግሞም ደስ የሚለኝ። በእርግጥ የግራጄ ጥፍሮች በጣም ነው የሚያምሩት። ሁሌ በደንብ ነበረ የምንከባከባቸው። የሆነ ጊዜ ላይ ግን ይሄኛው የቀኝ እጄ አውራ ጣት በሆነ ጊዜ ተቀረጠፍኩኝና እንዲሁ ሆኖ ተበላሸ። ከዛ ይሄንን ለመሸፈን ስል ብዙ ጊዜ ጥፍር ለጥፋለሁ። ይሄንን ጥፍሬ ካልተሸፈነ ወይም ካልተለጠፈ ወይም ሙሌት ካልተሰራ የራስ መተማመኔ ይወላል። የእውነት ስበላ ቀኝ እጄም ስለሆነ አብሮ ይመጣል። ስጽፍ የሆነ ነገር ሳደርግ ይታያል እና ካልተሰራ ምቾት አይሰማኝም። ለዚህ ስል ታዲያ ሁሉም ጥፍሮቼ ስለምሰራቸው የመተንፈሻ ጊዜ አሳጠዋለሁ ጥፍሬን እና የሆነ ጊዜ ነው እንደሚያስተዋልኩት ያ ምንም ያልተበላሸው ትክክለኛው ጥፍሬ መስታወቱ ጎድሎ በጣም ያቃጥለኛል። የሆነ ነገር ሲይዝ እጥፍ እጥፍ የማለት ባህሪ ያለው እና ያ ነገር ሳስብ በጣም አዘንኩኝ። ለምንድን ነው ለዚችኛዋ ጣቴ ወይም ለዚችኛዋ ጥፍሬ ስል ለምን ሌሎቹ ጥፍሮቼን አበላሸዋቸው እያልኩኝ እቆጭ ነበረ። የሆነ ጊዜ ግን እንደዚህ የጥፍር ባለሙያ ከሆነች ሴት ጋር አውርቼ በሆነ ጊዜ መሀል ጥፍሮቼ ማረፍ እንዳለባቸው ነገረችኝ እና ለተከታታይ ከመሰራት ይልቅ አንድ 30 60 ቀናት ማረፍ እንዳለበት ስትነግረኝ እንደዛ ሳደርግ ትክክለኛው ጥፍሬ ተፈጥሯዊ ጥፍሬ ያልተበላሸውን እያገገመ መጣ። ደና የሆነው ጥፍሬ እየወጣ መጣና ለዛ ደስ ይለኛል አሁን የተስተካከለ ስለመጣ። ስለዚህ የተበላሸ ማከም ሁነኛ መፍትሄ ቢሆንም እንደ አማራጭ ደግሞ እንደዚህ አይነት የጥፍር አማራጮች መጠቀም ደግሞ ለኔ ቆንጆ ሆኖ አግኝቻለሁ። እስቲ እንየውና እዩት በደንብ እንዴት እንደሚያስጠላ፣ በኋላ ላይ ደግሞ ሲሰራ እናየዋለን። እኔ ቤቴ እሰራለሁ። ጸጉር ቤት መሄድ ወረፋ መጠበቅ ሲያስጠላኝ ጥፍሩን ገዛውና ግሉ ገዝቼ እቤቱን ማጣበቀው ከዛ ሳነሳው ደግሞ በጥርሴ ነው የምገነጥለው። እና አንዳንዴ ፓፍ ሳረገው በጣም ስለማደር የሆነ ነገር ሲስ ያቃጥለኛል። ናቹራል ነው ጥፍሩ ማለት ነው። ወላ ጥፍር ሳጣብቀው ግሉ በጣም ነው የሚያቃጥለኝ። ይሄ ለምንድን ነው? አንደኛ ነገር ቤት ውስጥ የምንሰራበት ማቴሪያሉ ምን አይነት ማቴሪያል ነው የምንጠቀመው? በመጀመሪያ ማቴሪያል ነው ላይ ነው ፎከስ እንድታረግ የምፈልገው። ምን አይነት ማቴሪያል ነው የምንጠቀመው? በትክክል ለጥፍር ተብሎ የተዘጋጀ ማቴሪያል ነው እየተጠቀምሽ ያለሽ ወይስ አይደለም? እሱ መጀመሪያ ይታያል። በሁለተኛ ደረጃ ደግሞ አንቺ በጥፍር ሙያ
የሰለጠንሽ አይደለሽም ምን ያክል ደረጃ ድረስ ወዝ ፓፍ ማረግ ማለት ወዙን ሌላኛውን ከምንለጥፈው አርቲፊሻል ጥፍር ወይ እና የምንለጥፈበት ማጣበቂያ ከጥፍሩ ጋር ውህድ ኖሮት እንዲቆይልን ነው አንቺ በጣም የጎዳሽ ነው ማለት ነው ከጥፍራችን ቀጥሎ ያለው ስጋችን ሁለት ሌየር ነው ያለው ከላይ ወዝ ሻይን የሚያረጋው ፓርት አለ ቀጣይ ደግሞ ጥፍራችን አለ እና እሱን ድረስ ስታረጊ ስጋሽ ደረጃ እየደረሽ ነው ማለት ነው ለዚህ የማቃጠል ኃይሉ በጣም ይጨምራል የጠየቅሽኝ ጥያቄ ደግሞ በጥርሴ ነው ማነሳው ያልሽኝ በባለሙያ ደረጃ በጥርስ መነሳት ሳይሆን ያለበት ራሱ ማስለቀቂያ አለ ራሱ ማስለቀቂያ ተጠቅመሽ ብታነሹ የመላጥ ባህሪውን ታቀንሻለሽ አንቻን ስትልጪ ጥፍርሽን ነው የላጥሽ ምታነሹ በጣም የሚያም ነገር ማቃጠል አይደለም ከዛም በላይ ልትጎጂ ልትሰነጥቂም ትችያለሽ አጋጥሞሽ ላይቅ ይችላል እንጂ ልትሰነጥቂም ትችያለሽ አሁን ከዚህ ፕሮግራም በኋላ እርግጠኛ ነኝ ይሄን እንደማታረጊ ተስፋ አረካለሁ የምንጠቀምባቸው ግብአቶች ለዚህ ተብለው የተዘጋጁ ስለመሆናቸው ማወቅ የግድ ይላል። አንዳንዴ ለእቃ ማጣበቂያ ተብለው የተዘጋጀው አሚር ለጥፍር ማጣበቂያነት መጠቀም በራስ ላይ እንደመፍረድ ይቆጠራል። በቀጥታ የሰውነታችን ክፍል የሚለጠፉት እነዚህ የጥፍር ግብአቶች ጥሬ እቃዎቹ ከውጭ እንደመምጣታቸው ጤናቸው በተጠበቀ ሁኔታ መግባት አለባቸው። በቂ አየር፣ የተመጠነ የፀሐይ ብርሃን የቀን ገደባቸውንና ሌሎች መሰል ጉዳዮችን መመልከት የግድ ይላል። ይሄን በሚናደርግበት ጊዜ ዘላቂም ሆነ በሰዓቱ ማይታይም ዘላቂ የሆነ ጉዳት ሊያስከትል ይችላል። በሰዓቱ ደግሞ የሚታይ ወዲያውኑ የአለርጂክ ሪአክሽን ሊያስከትል ይችላል። ነገር ግን አሁን በትምህርት የተደገፈ በባለሙያ የተደገፈ ቢሆን እነዚህ ነገሮች ከጥንቃቄ ከቃ ያያዝ ከማቴሪያል ያያዝ ጭምር ስለሆነ ምናስረዳቸው ለተማሪዎቻችን ይሄንን ስለታ አይሳሳቱ። አብዛኛውን ጊዜ ማቴሪያል ከመሰራት ብዛት ለይቻ አቃለሁ። ለምሳሌ ግሉዎቻቸው ምን አይነት ግሉ እንደሚጠቀሙ የትኛው ግሉ እንደሚቆይ በደንብ አድርጌ አቃለሁ። ምክንያቱም ብዙ ጊዜ እንደነገርኩሽ ብዙ አመት ነው መሰራውና ለዛም ጭምር እቃዎቹን ለያቸዋለሁ። በተለይ ግሉዎቹን በደንብ ለይቻ አቃቸዋለሁ። ቆንጆ የሆነ የጥፍር አስተዳደግ ያላቸው ብዙ ሴቶች አሉ። በተፈጥሮ ጥፍራችን ማለት ነው። እዛ ላይም ሆኖ እነዚህ እኔ የምላቸው አሁን እንደ ጄል ፖሊሽ የሚቀቡ ሰዎች ይኖራሉ። እዛ ላይም ዲዛይኑን ተሰርተው ሳይ በጣም ደስ ይላል። በራሳችንም ጥፍር ሞርግን በአርቲፊሻል ጥፍር ሲሆን ውበቱ ይለያል። ለዛም ነው የምሰራው። የሴት ልጅ ጥፍር ተውቦ በማይበት ሰዓት ላይ ደስ ይላል። አብዛኛውን ጊዜ ምርጫዬ ማድረገው ሙሌት ላይ ነው። ልጥፍ በሚሰራ ሰዓት ላይ ቶሎ ስለሚነሳብኝ ሙሌት ሞላላ። ከተሞላው በኋላ የተለያዩ አይነት ዲዛይኖችን የጥፍር ባለሙያዎች ስለሚሰሩኝ ያንን በጣም ወደዋለሁ። እና የቆይታው ጊዜ ደግሞ ሙሌቱ ሞር ስለሚቆይ እሱ ላይ ትኩረት አደርጋለሁ። አንድ ሶሻል ሚዲያ ላይ ምን ገጠመኝ በጣም ውድ የሆነ ማለማችን ጥፍር ቀለም እስከ 250 ሺህ ዶላር ነው የሚሸጠው። እና ውስጡ የሚያንጸባርቀው ነገር በትክክል ዳይመንድ ተፈጭቶ ነው እና ወርቃማውን ፓርት ወርቅ ተፈጭቶ ነው። አዎ ቀደም ባንቺ ጥፍር ቀንቼ ነበር። አሁን አንተው ነው። አሁን አንተው ነናል።
ጥፍር ላይ አሁን ነው ትምርት ያገኘን የመጣ ነው ጥፍር በተለይ ጄል ፖሊሽ እና ጄል የሚደርቀው በዩቪ ላይት የፀሐይ ኃይለኛ ብርሃን ነው እሱ በአብዛኛው ሰው ካንሰር ያስይዘናል ካንሰር ያስይዘንም የሚለው ጥያቄ ነው እንደውም በጣም አሁን እየመጣ ያለው ጥያቄ ካንሰር ያስይዘናል ሰንስክሪን ተቀብተን ነው እና መግባት ያለብን ሙሉ ቆዳችን ሰንስክሪን ያስፈልጋል በቀን ውስጥ የፊታችን ፀሐይ የሚነካው በተለይ ፊታችን እጃችን ሰንስክሪን ያስፈልጋል ግን በአብዛኛው የጄል ስራዎች ወይ ጄል ፖሊሽ ስንሰራ ሚሸፍን አሁን ጓንት አለ እና ጓንቱን ተጠቅመን ቢሆን የተመረጠ ነው ጥፍራችን ላይ ብቻ እንዲያርፍ ማለት ነው አዎ ዩቪ ላይት በተደጋገመ ቁጥር ሰንስክሪን ካልተጠቀምን ካንሰር ያስይዘናል።